የአስረኛ ክፍል ኬሚስትሪ መጽሐፍን ቪዲዮ እየሰራን በዩቲዩብ ቻናላችን አፕሎድ እናደርጋለን። ይህንን መጽሐፍ ቪዲዮ እየሰራን አፕሎድ በምናደርግበት ሰዓት እናንተ ቪዲዮ አፕሎድ ስናደርግ እንዲደርሳችሁ ሰብስክራይብ ማድረግ ይኖርባችኋል ማለት ነው። ምክንያቱም ሰብስክራይብ ማታደርጉ ከሆነ ቪዲዮ አፕሎድ በምናደርግበት ሰዓት እናንተ ጋር ሊደርስ አይችልም ማለት ነው። ስለዚህ ሰብስክራይብ አድርጉ። የአስረኛ ክፍል መጽሐፍ ወደ አራት አካባቢ የሚደርሱ ቻፕተሮች አሉት። እያንዳንዱንም ቻፕተር ቪዲዮ እየሰራን በዩቲዩብ ቻናላችን አፕሎድ እናደርጋለን። እዚህ ላይ የምንመለከተው ዩኒት ዋን ላይ ኢንትሮዳክሽን ቱ ኦርጋኒክ ኬሚስትሪ ይሆናል። ኢንትሮዳክሽን ፓርቱ ላይ ሜንሊ የምንመለከተው እዚህ ላይ ሂስትሪ ኦፍ ኦርጋኒክ ኬሚስትሪ ይሆናል ማለት ነው። በተለይ ሂስትሪ ኦፍ ኦርጋኒክ ኮምፓውንድ ላይ ሞር ፎከስ እናደርጋለን ማለት ነው። ሶ ሂስትሪውን እንመለከታለን። እዚህ ጋር ሂስትሪውን ከመመልከታችን በፊት አክቲቪቲ አለ። አክቲቪቲ አንዳንድን አይተን እንመለሳለን። እዚህ ላይ አክቲቪቲ ዋን ዋን አለ። አክቲቪቲ ዋን ዋን ላይ የመጀመሪያውን ጥያቄ በምንመለከትበት ሰዓት ዊዝ ኖሽን ዛት ሴይስ ካርቦን ኮምፓውንድ ካን ቢ ሴንትሳይዝድ ኦንሊ ባይ አኒማልስ ኤንድ ፕላንትስ ነው የሚለን። ይህንን ጥያቄ በሁለት መንገድ ነው ልንመለከተው የምንችለው። በሁለት መንገድ እንመለከተዋለን ስንል ምን ማለት ነው? ኢን ዘ ታይም ኦፍ ላይፍ ፎርስ ቲዮሪ ያለውንና በአሁኑ ሰዓት ያለውን ኮምፔር በማድረግ ነው። በሁለት መንገድ እንመልሰዋለን ይህን ጥያቄ። ምክንያቱም ይሄ ነገር የሚለን ምንድን ነው? ጀስት ካርቦን ኮምፓውንድ ሴንቲሳይዝድ የሚሆነው ከፕላንትስ ኤንድ አኒማልስ ብቻ ነው የሚለን ብቻና ብቻ ነው የሚለን። ስለዚህ ቤዝድ ኦን ላይፍ ፎርስ ቲዮሪ ከሆነ ይሄ ነገር ልክ ነው ማለት ነው። በላይፍ ፎርስ ቲዮሪ መሰረት ከሆነ ይሄ ነገር ልክ ነው። ነገር ግን በአሁኑ ሰዓት ያለውን ነገር ወስደን ኮንሲደር የምናደርግ ከሆን ደግሞ ይሄ ነገር ልክ ሊሆን አይችልም ማለት ነው። ምክንያቱም ልክ የማይሆንበት ምክንያት ምንድን ነው? ነገር ከፕላንትስ ኤንድ አኒማልስ ብቻ አይደለም ሴንቲሳይስ ሊሆን የሚችለው፣ በላብራቶሪም ሴንቲሳይስ ማድረግ እንችላለን ማለት ነው። ስለዚህ ይሄን ነገር ፎልስ እንዲሆን ያደርገዋል ማለት ነው። ሶ እናንተ ኮንሲደር ማድረግ ያለባችሁ ምንድን ነው? ይሄ ጥያቄ በሁለት መንገድ ነው ሊመለስ የሚችለው። አንደኛው ቤዝድ ኦን ላይፍ ፎርስ ቲዮሪ ከሆነ ይሄ ነገር ልክ ነው። ጀስት ከፕላንትስ ኤንድ አኒማልስ ብቻ ነው ኦርጋኒክ ኮምፓውንድ ሴንሳይዝድ ማድረግ የምንችለው። ነገር ግን በአሁኑ ሰዓት ያለውን ነገር ወስደን የምንመለከት ከሆነ ግን ይሄ ነገር ከፕላንትስ ኤንድ አኒማልስ ብቻ ሳይሆን በላብራቶሪም ይሄን ነገር ሴንሳይዝድ ማድረግ እንችላለን። በላብራቶሪም ኦርጋኒክ ኮምፓውንድ ፕሮዲውስ ማድረግ እንችላለን ማለት ነው። ስለዚህ በሁለት መንገድ መመለሱ እጅግ በጣም የተሻለ ነው ማለት ነው። ሌላውና ሁለተኛው ዶ ዲያግራምስ ቱ ሾው ሃው ካርበን አተም ካን ሊንክ ቱ ዋን አናዘር ኢን ዲፈረንት ወይስ ቱ ፎርም ቫራይቲ ኦፍ ኮምፓውንድስ ባይ ኮንሲደሪንግ ኦንሊ ፎር ካርበን አተምስ ነው የሚለን። ይሄ ነገር የሚያሳየን ደግሞ ምንድን ነው? ጀስት ካርበን ካን ፎርም ሚሊዮንስ ኦፍ ኮምፓውንድስ ካርበን እጅግ በጣም በርካታ ኮምፓውንዶችን ፎርም የማድረግ አቢሊቲ አለው። ከዛ የተነሳ ነው ይህን ጥያቄ ሞር ኤክስፕሌን እንድናደርግ የታዘዝ ነው። ለምሳሌ አራት ካርበንን ወስደን የተለያዩ ኮምፓውንድ ፎርም እንድናደርግ ነው የታዘዝን። ስትራክቸር ድሮ እያደረግን ይህን ነገር እንመለከታለን ማለት ነው። የተለያዩ ኮምፓውንዶችን በማስቀመጥ ማለት ነው። ፎር ካርበን አተም ኮንቴኒንግ ኮምፓውንድ በመውሰድ እና ዲያግራም ድሮ በማድረግ ይሄን ነገር እንመለከታለን ማለት ነው። የምንመለከተው አራቱን ካርበን ሊንክ በማድረግ ኮምፓውንድ ፎርም ማድረግ እንችላለን ማለት ነው። ይሄ ኮምፓውንድ ደግሞ በዚህ መልክ ከተቀመጠ ኖርማል ቡቴን ተብሎ ይጠራል ማለት ነው። ቡቴን ብለን እንጠራዋለን። ሁሉም ካርበን በሲንግል ቦንድ ሊንክድ ይሆናል። እዚህ ጋር ስንመጣ ደግሞ አሁንም ይሄን ነገር በምንመለከትበት ሰዓት አራት ካርበን ያለው
አራቱን ካርበን በምንመለከትበት ሰዓት there is double bond between two carbon atoms. ስለዚህ double bond ካለ ደግሞ ይሄ ነገር እዚህ ሁለት ካርበኖች በdouble bond ነው ሊንክድ የሆኑት። ስለዚህ double bond እዚህ ውስጥ ካለ ኮምፓውንዱ ቡቴን ሳይሆን ቡቲን ይሆናል ማለት ነው። ስለዚህ ሁለቱ የተለያዩ ኮምፓውንዶች ናቸው ማለት ነው። ወደዚህ በምንመጣበት ሰዓት አሁንም አራት ካርበን ያለ እንደምንመለከተው ነገር ግን እዚህ ጋር ስንመጣ OH ግሩፕ አለ ወይም ሃይድሮክሲል ግሩፕ ምንለው ማለት ነው። ስለዚህ የዚህ መኖር ይሄን ኮምፓውንድ አልኮል እንዲሆን ያደርጋል ማለት ነው። ስለዚህ ይሄ ነገር ምንድነው ማለት ነው? ቡታኖል ይሆናል ማለት ነው። እዚህ ጋር ስንመጣ ነምበር ኦፍ ካርቦንን በምንመለከትበት ሰዓት አራት ካርበን ያለው ነገር ግን መጨረሻ ላይ መጀመሪያ ካየነው የተለየ ፋንክሽናል ግሩፕ ነው ያለው። ይሄ ማለት ደግሞ COOH ግሩፕ አለ። ይሄ ደግሞ ይሄን ኮምፓውንድ አሲድ እንዲሆን ያደርጋል ማለት ነው። ስለዚህ አራት ካርበን ስላለው ይሄ ነገር ምን ይሆናል ማለት ነው? ቡታኖይክ አሲድ ይሆናል ማለት ነው። ስለዚህ እዚህ ጋር ምን ማረው ምንድነው እንዳጠቃላይ አክቲቪቲው ላይ እንደተመለከትነው አራት ካርበንን ወስደን እጅግ በጣም በርካታ ኮምፓውንዶችን ፎርም ማድረግ እንደሚቻል እንማራለን ማለት ነው። እዚህ ላይ ስንመጣ ደግሞ ሂስትሪ ኦፍ ኦርጋኒክ ኬሚስትሪ እንመለከታለን ማለት ነው። ሂስትሪ ኦፍ ኦርጋኒክ ኬሚስትሪን በምንመለከትበት ሰዓት እዚህ ላይ ምንድነው የሚለን before the beginning of 19th century chemists classified compounds into two classes ነው የሚለን። በ19ኛው ክፍለ ዘመን መጀመሪያዎቹ አካባቢ ሳይንቲስቶች ኮምፓውንድን በሁለት ክላሲፋይድ አድርገው እንደተመለከቱ ነው የሚያሳየን ማለት ነው። በሁለት ክላሲፋይድ አድርገን እንደተመለከቱ ነው የሚያሳየን። እነሱ ምንድናቸው? ኦርጋኒክ ኤንድ ኢንኦርጋኒክ ብለው ክላሲፋይ እንደተደረጉ ያሳየናል ማለት ነው። ዘስ ድራይቭ ፍሮም ሊቪንግ ቲንግስ ኦር ፕላንትስ ኤንድ አኒማልስ ዌር ክላሲፋይድ አስ ኦርጋኒክ ኮምፓውንድስ ነው የሚለን። ይሄ ነገር የሚያሳየን ምንድነው? ጀስት from living things ህይወት ካላቸው ነገሮች ያ ማለት ደግሞ ከplants and animals derived የሚሆን ከሆነ ያ ኮምፓውንድ ምንድነው ይለናል? ኦርጋኒክ ኮምፓውንድ በመባል ይታወቃል ማለት ነው። እንመለከተው ደግሞ ምንድነው ከነን ሊቪንግ ቲንግስ or from mineral constituents derived የሚሆን ከሆነ ደግሞ ያ ኮምፓውንድ ምን ተብሎ ይጠራል ማለት ነው? ኢንኦርጋኒክ ኮምፓውንድ ተብሎ ይጠራል ማለት ነው። ስለዚህ ሳይንቲስቶች ኦርጋኒክ ኮምፓውንድ ሳይንቲስቶች ኮምፓውንድን በሁለት ከፍለው እንዳዩና እነሱም ኦርጋኒክና ኢንኦርጋኒክ ተብለው እንደሚጠሩ እንዲሁም ህይወት ካላቸው ነገሮች ወይም ፕላንትስ ኤንድ አኒማልስ ድራይቭድ የሚሆን ከሆነ ኦርጋኒክ ኮምፓውንድ ተብሎ ይጠራል። ሚነራል ኮንስቲቱንትስ ኤንድ ነን ሊቪንግ ቲንግስ ድራይቭድ የሚሆን ከሆነ ደግሞ ኢንኦርጋኒክ ኮምፓውንድ ተብሎ ይጠራል ነው የሚለን ሂስትሪውን በምንመለከትበት ሰዓት። ወደ ስንመጣ ደግሞ what was the basis of this classification ነው የሚለው። ለዚህ classification መሰረታችን ምንድነው ብሎ ያስቀምጣል። early chemists believed that organic compound differed from inorganic compound because living things had special life force ነው የሚለን። እዚህ ላይ በምንመለከትበት ሰዓት ክላሲፋይ ለማድረግ መሰረታችን ምንድነው ይላል። ግን እዚህ ላይ ስንመጣ early chemists believed የሚያደርጉት ምንድነው organic compound ከinorganic compound ይለያል ነው የሚለው። ምክንያቱም living things had a special life force ነው የሚለን። ምክንያቱም እዚህ ላይ እንደተመለከትነው organic compound derived የሚሆነው living things ላይ ነው ብለናል። ስለዚህ living thingsዎች ምን አላቸው ነው የሚለው? special life force አላቸው ነው የሚለው። special life force just they had special life force within them which was invisible and hard to detect ነው የሚለን። ይሄ ማለት ደግሞ ምንድነው? invisible እኛ ማናየውና almost detect ማናደርገው ነገር ወይም special life force አለ ነው የሚለን። according to the theory of life force the only source of organic compound was nature itself ነው የሚለን። ስለዚህ ቲዮሪ ኦፍ ላይፍ ፎርስ የሚለው ምንድነው? the only source of organic compound was nature itself or plants and animals ነው የሚለው። ስለዚህ በዚህ ወቅት አክቲቪቲው ላይ እንደተነጋገርነው አክቲቪቲው ላይ በሁለት መንገድ ከፍለን አይተን ነበር።
ኢዘ ታይም ኦፍ ላይፍ ፎርስ እና በአሁኑ ሰዓት ያለው የኦርጋኒክ ኮምፓውንድ ኮንሰፕት ማለት ነው። ስለዚህ በላይፍ ፎርስ ቲዮሪ መሰረት ኦፍ ኦርጋኒክ ኮምፓውንድስ ጀስት ኔቸር ኢትሰልፍ ነው የሚለው። ተፈጥሮ በራሱ ነው እንጂ ኦርጋኒክ ኮምፓውንድ ሊሰጠን የሚችል እኛ ኦርጋኒክ ኮምፓውንድን ሲንተሳይዝ ማድረግ እንደማንችል ላይፍ ፎርስ ቲዮሪ ያስቀምጣል ማለት ነው። የሚያስቀምጠው ደግሞ ምንድነው? በላብራቶሪ ኦርጋኒክ ኮምፓውንድን ሲንተሳይዝ ማድረግ እንደማንችል ያስቀምጣል ማለት ነው። ፈጽሞ በላብራቶሪ ሲንተሳይዝ ማድረግ እንደማይቻል ላይፍ ፎርስ ቲዮሪ ያስቀምጣል ማለት ነው። ስለዚህ አኮርዲንግ ቱ ላይፍ ፎርስ ቲዮሪ ዘስ ሶ ማች ዲፊካልት ቱ ሲንተሳይዝ ኦርጋኒክ ኮምፓውንድ ኢን ዘ ላብ ዚስ ዋዝ ቢኮዝ ማን ኩድ ኖት አድ ኦር ክሬት ዘ ላይፍ ፎርስ ዊዝን ዘም ነው የሚለን። ከዚህ ላይ የምንመለከተው ምንድን ነው? ሰው ፈጽሞ ኦርጋኒክ ኮምፓውንድን በላብራቶሪ ሲንተሳይዝድ ማድረግ አይችልም ነው። ምክንያቱም ሰው በራሱ ምን ማድረግ አይችልም ማለት ነው፣ ላይፍ ፎርስን ክሬት ማድረግ ኦር ደግሞ አድ ማድረግ ፈጽሞ ስለማይችል ነው ማለት ነው። ከዚህ አንጻር ኦርጋኒክ ኮምፓውንድን በላብራቶሪ ሲንተሳይዝ ማድረግ እንደማይቻል ነው ቢሊቭድ የሚያደርጉት ማለት ነው። ስለዚህ በዛን ወቅት የኦርጋኒክ ኮምፓውንድ ሶርሳችን ሊሆን የሚችለው ኔቸር ኢትሰልፍ ነው ማለት ነው። እንመለከተው ደግሞ ላይፍ ፎርስ ቲዮሪ ኮንቲኒውድ አንቲል 1828 ማለት ነው። የምንመለከተው ምንድነው? ላይፍ ፎርስ ቲዮሪ እስከ 1828 አካባቢ ሳይንቲስቶች ሲጠቀሙበት ቆይተዋል ማለት ነው ይሄንን ቲዮሪ። ምክንያቱም እስከዚህ ድረስ ጀስት ሶርት ኦፍ ኦርጋኒክ ኮምፓውንድ ሊሆን የሚችለው ኔቸር ኢትሰልፍ ኦር ፕላንትስ ኤንድ አኒማልስ ነው ማለት ነው። ነገር ግን ከ1828 በኋላ ወይም ፍሬድሪች ሁለር ዩሪያን በላብራቶሪ ሲንተሳይዝድ ካደረገ በኋላ ይሄ ነገር ቫዮሌት የተደረገበት ሁኔታ አለ ማለት ነው። የምንመለከተው ምንድን ነው? ፍሬድሪች ሁለር ፎር ዘ ፈርስት ታይም ዩሪያን ዲስከቨር ያደረገበት ሁኔታ ነው ያለው። ይህንን ነገር ወይም ዩሪያን በላብራቶሪ ፕሮዲውስድ ለማድረግ እየተጠቀመው ምንድን ነው? ሲልቨር አሞኒየም ክሎራይድን ወስዶ በሚቀላቀልበት ሰዓት ሲሊቨር ና አሞኒየም ሲያኔት እናገኛለን ማለት ነው። ስለዚህ እዚህ ጋር አሞኒየም ሲያኔትን ወስደን ኢቫፖሬት በምናደርግበት ሰዓት ቀጥታ ዩሪያን እናገኛለን ማለት ነው። ሶ ፍሬድሪች ሁለር የመጀመሪያውን ኦርጋኒክ ኮምፓውንድ ወይም ዩሪያን ፕሮዲውስ በማድረግ ላይፍ ፎርስ ቲዮሪ የተባለውን ነገር ይህን ነገር በምናይበት ሰዓት እዚህ ጋር ያለው ነገር ሲሊቨር ሲያኔት ነው። እዚህ ጋር ያለው ነጩ ፓርት ደግሞ አሞኒየም ክሎራይድ ነው ማለት ነው። ስለዚህ ፍሬድሪች ሁለር ሲሊቨር ሲያኔትንና አሞኒየም ክሎራይድን በሚቀላቀልበት ሰዓት ሲልቨር ሲያኔትንና አሞኒየምን ሲልቨር ናይትሬትንና አሞኒየም ክሎራይድን በሚቀላቀልበት ሰዓት እዚህ ጋር ያለውን ነገር ያገኛል ማለት ነው። አሞኒየም ሲያኔትንና ሲልቨር ክሎራይድን ያገኛል ማለት ነው። እዚህ ጋር ነጩ የምንመለከተው ነገር ወይም ሶሊዲፋይድ የሆነው ነገር ሲልቨር ክሎራይድ ይሆናል ማለት ነው። ሲልቨር ክሎራይድ ሶሊድ ፎርም ከስር ፎርም ይሆናል ማለት ነው። እናየው አሞኒየም ሲያኔት ደግሞ በሊኩዊድ ፎርም እዚህ ጋር እንደምንመለከተው በላይ በኩል እናገኘዋለን ማለት ነው። ስለዚህ እዚህ ጋር የሚደረገው ምንድን ነው? ይህን ሁለቱን ነገር ሰፓሬት እናደርጋለን ማለት ነው። ሊኩዊዱን ከሶሊዱ ወይም ከሲሊቨር ክሎራይድ ሰፓሬት እናደርጋለን። ሰፓሬት ካደረግን በኋላ ምንድነው የምናደርገው? አሞኒየም ሲያኔትን ለብቻ እንወስዳለን ማለት ነው። አሁን ሰፓሬት ካደረግን በኋላ አሞኒየም ሲያኔቱን በሶሉሽን ፎርም በዚህ መልክ እናገኘዋለን። ይሄን ካገኘን በኋላ ቀጥታ ይሄን ነገር ኢቫፖሬት ማድረግ ነው የሚጠበቅብን ማለት ነው። ኢቫፖሬት እናደርጋለን። ኢቫፖሬት ካደረግን በኋላ በቀጥታ ዩሪያ የሚባለውን ወይም ዘ ፈርስት ኦርጋኒክ ኮምፓውንድ የምንለውን እናገኛለን ማለት ነው። ስለዚህ ዩሪያን በዚህ መሰረት እናገኛለን ማለት ነው። ፍሬድሪች ሁለር የመጀመሪያውን ኦርጋኒክ ኮምፓውንድ ኦር ዩሪያን በዚህ መንገድ ማዘጋጀት ችሏል ማለት ነው። ዩሪያ ወዘ ፈርስት ኦርጋኒክ ኮምፓውንድ ሲንቲሳይዝድ ኢን ዘ ላብራቶሪ ይለናል። ዩሪያ ጀስት የመጀመሪያው በላብራቶሪ ሲንቲሳይዝድ የተደረገ ኦርጋኒክ ኮምፓውንድ ነው ማለት ነው። አይቻልም ሲባል የነበረውን
ወደ ይቻላል ያመጣ ሳይንቲስት ነው ማለት ነው። ስለዚህ የመጀመሪያው ኦርጋኒክ ኮምፓውንድ ወይም ዩሪያ በላብራቶሪ ሴንቲሳይዝድ መሆን ችሏል ማለት ነው። ዘ ሴንቲሲስ ኦፍ ዩሪያ ባይ ፍሬድሪች ሹለር ስፔን ሴንቲሲስ ኦፍ አዘር ኦርጋኒክ ኮምፓውንድስ ማርክድ ዘ ዳውንፌል ኦፍ ዘ ላይፍ ፎርስ ቲዮሪ ነው የሚለን። ስለዚህ የዩሪያ እና የሌሎች ኮምፓውንዶች በላብራቶሪ ሴንቲሳይዝድ መደረግ ምክንያት የላይፍ ፎርስ ቲዮሪ ውድቅ ሆኗል ነው የሚለን። ስለዚህ በዚህ ምክንያት ላይፍ ፎርስ የሚባለው ነገር ወይም ላይፍ ፎርስ ቲዮሪ የምንለው ውድቅ መሆን ችሏል ማለት ነው። ምክንያቱም ላይፍ ፎርስ ቲዮሪ የሚለን ኦርጋኒክ ኮምፓውንድን በላብራቶሪ ፈጽሞ ሴንቲሳይዝ ማድረግ አንችልም፣ የኦርጋኒክ ኮምፓውንድ ሶርሳችን ኦር የኦርጋኒክ ኮምፓውንድ ብቸኛ መገኛ ዘዴ ኔቸር ኢትሰልፍ ነው፣ እኛ በላብራቶሪ ኦርጋኒክ ኮምፓውንድ ማዘጋጀት አንችልም ይለን ነበር ላይፍ ፎርስ ቲዮሪ ማለት ነው። ነገር ግን ፍሬድሪች ሁለር ኢን ዘ ፈርስት ታይም በላብራቶሪ ኦርጋኒክ ኮምፓውንድን ፕሮዲውስ ማድረግ ችሏል ማለት ነው። ስለዚህ ላይፍ ፎርስ ቲዮሪ የሚባለው ነገር ውድቅ ሆኗል ማለት ነው። ሀው ዱ ዩ ኤክስፕሌን ኦርጋኒክ ኮምፓውንድስ አት ፕሬዘንት ኤንድ ዲፋይን ኦርጋኒክ ኬሚስትሪ ነው የሚለው። ኦርጋኒክ ኮምፓውንድን በዚህ ወቅት እንዴት ዲፋይን ልናደርገው እንችላለን፣ ኦርጋኒክ ኬሚስትሪንስ በምን መንገድ ዲፋይን ልናደርገው እንችላለን ነው የሚለን። ይሄንን ነገር እንመለከታለን ማለት ነው። ኦርጋኒክ ኮምፓውንድ ከዚህ በፊት ምን ይመስል እንደነበር አይተናል፣ ሁሉንም ነገር ተመልክተናል ማለት ነው። ምክንያቱም ኦርጋኒክ ኮምፓውንድ በላይፍ ፎርስ ቲዮሪ እንዴት ኤክስፕሌንድ እንደተደረገ እያየንበት ሁኔታ አለ። አኮርዲንግ ቱ ላይፍ ፎርስ ቲዮሪ ኦርጋኒክ ኮምፓውንድ ሚንስ ጀስት ታይፕስ ኦፍ ኮምፓውንድ ዛት ካን ቢ ድራይቭድ ፍሮም ኦንሊ ፕላንትስ ኤንድ አኒማልስ ኦር ዘ ሶርስ ካን ቢ ኦንሊ ኔቸር ኢትሰልፍ የሚል ነገር አይተናል ማለት ነው። ኢን ዘ ፕሬዘንት ታይም ኦርጋኒክ ኮምፓውንድ ምን ሊመስል እንደሚችል ኦር ኦርጋኒክ ኮምፓውንድ ኤክስፕሌን ማድረግ እንደምንችል እዚህ ላይ እንመለከታለን ማለት። ኦርጋኒክ ኬሚስትሪ ምንድን ነው የሚለውን መጀመሪያ እንመለከታለን ማለት። ኦርጋኒክ ኬሚስትሪ ሚንስ ጀስት ዘ ብራንች ኦፍ ኬሚስትሪ ዛት ስተዲስ ካርበን ኮምፓውንድ ኢዝ ኮልድ ኦርጋኒክ ኬሚስትሪ ነው የሚለን። ስለዚህ ምንድን ነው ኦርጋኒክ ኬሚስትሪ ሚንስ ጀስት ብራንች ኦፍ ኬሚስትሪ ዛት ዴልስ ዊዝ ካርቦን ኮምፓውንድስ ኦር ካርቦን ኮንቴኒንግ ኮምፓውንድስ ነው የሚለው። ስለዚህ ኦርጋኒክ ኬሚስትሪ ማለት የኬሚስትሪ ዘርፍ ነው። ስለዚህ ይሄ የኬሚስትሪ ዘርፍ ምን ነው የሚያጠና ማለት ነው? ካርቦን ኤንድ ካርቦን ኮንቴኒንግ ኮምፓውንድን ያጠናል ማለት ነው። ካርቦን ኮንቴኒንግ ኮምፓውንድን የሚያጠና የኬሚስትሪ ዘርፍ ነው ማለት ነው። ዚስ ብራንች ኦፍ ኬሚስትሪ ዋዝ ዲቨሎፕድ ስታርቲንግ ፍሮም ዘ ቲዮሪ ኦፍ ላይፍ ፎርስ ቱ ዘ ኢራ ኢን ዊች ሲንቴቲክ ኦርጋኒክ ኮምፓውንድስ አር ዩዝድ ኢን አወር ዴይሊ ላይፍ ነው የሚለው። ኦርጋኒክ ኬሚስትሪ ከላይፍ ፎርስ ቲዮሪ በመነሳት እስካሁኑ ሰዓት ያደገ የኬሚስትሪ ዘርፍ ነው። ዘ ኮመን ፊውቸር ኦፍ ኦርጋኒክ ኮምፓውንድ ኢዝ ዛት ዘይ ኦል ኮንቴን ዘ ኤለመንት ካርበን ኤለመንት ካርበንን ይይዛል ማለት ነው። ያ ማለት ኦርጋኒክ ኮምፓውንድ ማለት ጀስት ታይፕስ ኦፍ ኮምፓውንድ ዛት ኮንቴንስ ኤለመንት ካርበን ማለት ነው። ኦርጋኒክ ኮምፓውንድስ አር ኮምፓውንድስ ኦፍ ካርበን ፋውንድ ኢን ኤንድ ድራይቭድ ፍሮም ፕላንትስ ኤንድ አኒማልስ ነው የሚለን። ይሄን ነገር ዲፋይን ስናደርግ ጥንቃቄ ማድረግ ያስፈልጋል። አሁን እዚህ ላይ ጀስት ኮምፓውንድስ ፋውንድ ኤንድ ድራይቭድ ፍሮም ፕላንትስ ኤንድ አኒማልን ካልን በላይፍ ፎርስ ቲዮሪ መሰረት ነው የሚሆነው። ነገር ግን የምንጨምርበት ነገር ይኖራል። ዘይ ኦልሶ ኢንክሉድ ዞስ ሳብስታንስ ሴንሳይዝድ ኢን ላብራቶሪስ ኤክሴፕት ኦክሳይድስ ኦፍ ካርበን፣ ካርቦኔትስ፣ ሃይድሮጅን ካርቦኔትስ፣ ሲያናይድስ ኤንድ ሲያኔትስ ይለናል። ምንድን ነው ኦርጋኒክ ኮምፓውንድን አዘ ፕሬዘንት ታይም ዲፋይን ስናደርግ ጀስት ካርቦን ኮንቴኒንግ ኮምፓውንድ ዛት ዳይቭድ ፍሮም ፕላንት ኤንድ አኒማልስ ኤንድ ዛት ኢንክሉድስ ጀስት ሳብስታንስ ዛት ሲንተሳይዝድ ኢን ዘ ላብራቶሪ ማለት ነው። እዚህ ላይ የሚጨምረው ምንድን ነው? ኮምፓውንድ ከፕላንትስ ኤንድ አኒማልስ የምናገኛቸው እንዲሁም በላብራቶሪ ሲንተሳይዝድ የምናደርጋቸውን አጠቃላይ ኦርጋኒክ ኮምፓውንድ ብለን እንጠራለን ማለት ነው አዘ ፕሬዘንት ታይም። ነገር ግን ማንኛውም ካርቦን ኮንቴኒንግ ሃይድሮካርቦን ኮምፓውንድ ኦርጋኒክ ኮምፓውንድ ማለት አንችልም። ምክንያቱም እዚህ ላይ እንደ ኤክሴፕሽን የተቀመጠበት ሁኔታ አለ። ኤክሴፕት ኦክሳይድስ ኦፍ ካርበን፣ ካርቦኔትስ፣ ሃይድሮጅን ካርቦኔትስ፣ ሲያናይድስ ኤንድ ሲያኔትስ ይለናል። ስለዚህ እነዚህን ነገሮች ኢቭን ካርበን እንኳን ቢኖራቸው
ኦርጋኒክ ኮምፓውንድ ሊሆኑ አይችሉም ማለት ነው። ምክንያቱም እነዚህ ነገሮች ቢሄቭ የሚያደርጉት የኦርጋኒክ ኮምፓውንድን ባህሪ አይደለም። ስለዚህ ልክ እንደ ኦርጋኒክ ኮምፓውንድ ቢሄቭ ስለማያደርጉ ኦርጋኒክ ኮምፓውንድ ኢንክሉድ አናደርጋቸው ማለት ነው። ስለዚህ ጥንቃቄ ያስፈልጋል እዚህ ላይ። ኦርጋኒክ ኮምፓውንድ ማለት ካርቦን ኮንቴይኒንግ ሃይድሮካርቦን ኮምፓውንድ ነው ብለናል። ስለዚህ ማንኛውም ካርቦን ያለው ኮምፓውንድ ግን ኦርጋኒክ ኮምፓውንድ ሊሆን አይችልም። ለምሳሌ እንደ ኤክሴፕሽን ስንመለከት እዚህ ላይ ኦክሳይድስ ኦፍ ካርቦን፣ ካርቦኔት፣ ሃይድሮጅን ካርቦኔት፣ ሲያናይድስ ኤንድ ሲያኔት ስንመለከታለን ማለት ነው። ስለዚህ እዚህ ላይ ጥንቃቄ እንደሚያስፈልግ መገንዘብ ይኖርብናል ማለት ነው። This compound is contain a few other elements such as hydrogen, oxygen, nitrogen, sulfur, halogen and phosphorus. እና ማለት ያ ማለት this compound ሲያልናቸው እነዚህን ኦርጋኒክ ኮምፓውንዶችን ነው። ስለዚህ ኦርጋኒክ ኮምፓውንድ contain a few other elements such as hydrogen, oxygen, nitrogen, sulfur, hydrogen and phosphorus. ይሄ ማለት ደግሞ ምንድነው? ኦርጋኒክ ኮምፓውንድ ስንል ካርቦን ኮንቴይኒንግ ሃይድሮካርቦን ኮምፓውንድ ማለት ነው። ካርቦን አለ። ኢን አዲሽን ቱ ካርቦን ኢን ሳም ኤክስቴንት ሃይድሮጂን፣ ኦክሲጂን፣ ናይትሮጂን፣ ሰልፈር፣ ሃይድሮጂን፣ ፎስፎረስ ይኖራሉ ማለት ነው። ይኖራሉ እነዚህ ነገሮች ወይም እነዚህ ኤሌመንቶች በሃይድሮካርቦን ኮምፓውንድ ውስጥ ኦር በኦርጋኒክ ኮምፓውንድ ውስጥ ይኖራሉ ማለት ነው። ሚሊዮንስ ኦፍ ኦርጋኒክ ኮምፓውንድ ሃቭ ቢን ዲስከቨርድ ኤንድ ሲንተሳይዝድ ነው የሚለን። በዚህ ወቅት እጅግ በጣም በርካታ በነገራችን ላይ ካርበን ማለት ጀስት ሚሊዮንስ ኦፍ ኮምፓውንድ ፎርም ማድረግ የሚችል ኤሌመንት ነው። እጅግ በጣም በርካታ ኮምፓውንድን ፎርም ማድረግ የሚችል ኤሌመንት ነው። ስለዚህ the main reason for the presence of millions of carbon compound is the unique property of carbon called catenation ነው የሚለን። catenation is just the ability of atoms. The word catenation means the ability of atoms of The word catenation means the ability of atoms of the same element to join together forming short or long chains and rings ነው የሚለው። ይሄ ማለት ደግሞ catenation ማለት just የአንድ የተመሳሳይ element አተሞች join በማድረግ short ወይም long or ደግሞ ring form የማድረጉ። ስለዚህ ይሄንን ነገር catenation ብለን እንጠራዋለን ማለት ነው። catenation ማለት simply self linkage of atoms of the same element ማለት ነው። እዚህ ጋር በመመለከትበት ሰዓት ካርበን ራሱን 3 ጊዜ በመደጋገም ሊንክ የፈጠረበት ሁኔታ ነው ያለው። እዚህ ላይም ስንመጣ እንዲሁ ተመሳሳይ ነው። የካርበን ብዛት ብቻ ነው የሚለያየው። ወደዚህ ስንመጣም እንዲሁ ካርበን እያንዳንዱ ኮር በእያንዳንዱ ኮርነር ካርበን አለ ብለናል። ስለዚህ ሪንግ ፎርም በማድረግ ካቴኔሽን ፎርም ያደረገበት ሁኔታ ነው ያለው ማለት ነው። ስለዚህ አጠቃላይ ካቴኔሽንን ጠቅልል ስናደርገው catenation means just the self linkage of atoms of the same element the short chain long chain እንዲሁም ring form በማድረግ ራሱን ሊንክ የማድረጉ ሂደት ነው ማለት ነው። ልክ እንደ ካርበን ሌሎች ኤሌመንቶች ይኖራሉ ማለት ነው catenation form ማድረግ የሚችሉ። እዚህ ላይ የሚለን a few other elements like sulfur, silicon and boron shows this behavior ነው የሚለን። but to a much lesser extent ነው የሚለን። ነገር ግን እዚህ ላይ ስንመለከት እነዚህ የዘረዘርናቸው ሰልፈር፣ ሲሊኬን እና ካርበን የምንላቸው ልክ እንደ ካርበን ካቴኔሽን ፎርም ማድረግ ይችላሉ ማለት ነው። ነገር ግን ልክ እንደ ካርበን ፎርም የማድረግ አቢሊቲ ሊኖራቸው አይችልም ማለት ነው።